hearing all the hype about mice? ይዞ የመጡትን ገንዘብ ሁሉ ያወጣሉ እንደማለት ነው ስለዚህ የማይስ አላማ ይሄ ነው ማይስ ከፍተኛ ፎሬን ከረንሲ ማግኘት የሚቻለው አገሮች ያገኙአሉት ከማይስ ቢዝነስ ነው ማይስ ቱሪዝም እያደገ ያለ የቱሪዝም ገጽታ ነው ያለው Well on course to achieve developed nation status by the year 2020. Real MICE consists of meetings, incentive travel, conventions and exhibitions. ያን የክፍለ ዘመን ጎልድ ማይን ነው የሚሉት ይሄንን ማይስን ዮርክ ማዕድን ነው ብለው ነው የሚገልጹት። ቱሪዝም ባለም ላይ ፈጣን እድገት እያስመዘገቡ ከመጡት የኢኮኖሚ ዘርፎች መካከል አንዱ ነው። የቱሪዝም እድገት በ1950 እንደ አውሮፓውያን ዘመን አቆጣጠር ከነበረው የ25.3 ሚሊዮን ዓለም አቀፍ የጎብኚዎች ቁጥርና የ2.1 ቢሊዮን የአሜሪካን ዶላር ገቢ በ2008 ወደ 922 ሚሊዮን ጎብኚዎች እንደደረሰና በገቢ ረገድ 944 ቢሊዮን የአሜሪካን ዶላር ገቢ እንደተገኘ ዓለም አቀፉ የቱሪዝም ድርጅት ከጥቂት ዓመታት በፊት ባወጣው ዓለም አቀፍ የቱሪዝም መረጃ ላይ አመልክቷል። ዓለም አቀፉ የቱሪዝም ተቋም ባለፉት ዓመታት ኢንዱስትሪው ባስመዘገባቸው አማካይ የእድገት ምጣኔዎች ላይ በመመስረት በቀጣዮቹ ተከታታይ ዓመታት በጎብኚዎች ቁጥርና የገቢ መጠን በየዓመቱ በአማካይ 4.1 በመቶና 1.8 በመቶ እድገት በማሳየት የአውሮፓውያን ዘመን አቆጣጠር በ2020 1.6 ቢሊዮን ጎብኚዎች በማስተናገድ የ2 ትሪሊዮን የአሜሪካን ዶላር ገቢ እንደሚያስገኝም ትንበያውን አክናውኗል። በርግጥ ትንበያው በተከናወነበት ወቅት በነበሩት ነባራዊ ሁኔታዎች ላይ ተመስርቶ የተከናወነ ሲሆን በትንበያው አመታት ውስጥ በዓለም አቀፍ ደረጃ የሚፈጠሩና የኢንዱስትሪውን ወቅታዊ እድገት የሚፈታተኑ ነባራዊ ክስተቶች ከግምት ውስጥ ያስገባ ለመሆኑ ሊሰመርበት የሚገባ ጉዳይ ነው። በጥቅሉ ኢንዱስትሪው ባለም አቀፍ ደረጃ በየወቅቱ የሚጋረጡበትን አሉታዊ ክስተቶች በመቋቋም ተከታታይ የእድገት ፈለግ የመከተሉ ነባራዊ እውነታም እንደተጠበቀ ሆኖ ቱሪዝም በዓለም ኤክስፖርት ንግድ ውስጥ ቀዳሚ ስፍራ ይዘው ከሚገኙት ጥቂት ዘርፎች መካከል አንዱ ነው። ከዓለም አጠቃላይ ምርት ውስጥ 11 በመቶ የሚሆነውን የሚወክል ሲሆን በየአመቱ 100 ሺህ ያህል አዳዲስ የሥራ ዕድሎችን በመፍጠር በሥራ ከተሰማሩ የዓለም ሕዝቦች መካከል 11 በመቶ በላይ በቱሪዝም ዘርፍ ውስጥ የተሰማሩ መሆናቸውን የዓለም ቱሪዝም ድርጅት መረጃዎችም ይጠቁማሉ። ከላይ ያነሳናቸውን አሃዞች የበለጠ ተጠቃሚ የሆኑ ካሉ ሀገራትም መካከል በተለይ ማለት ይቻላል አሜሪካ፣ ጀርመን፣ ስፔን፣ ፈረንሳይ፣ ታይላንድ፣ ህንድ፣ ደቡብ ኮሪያ፣ ካጉራችን አፍሪካ ደግሞ ደቡብ አፍሪካና ሞሮኮን መጥቀስም ይቻላል። እነዚህ ሀገራት የቱሪዝም የገቢ ዘርፍን በጥፍ ለማሳደግና ለመጨመር ከሚጠቀሙበት መንገድ አንዱ ማይስ ወይም ደግሞ የስብሰባ የማበረታቻ ትላልቅና ከፍተኛ ስብሰባዎች እንዲሁም አውደርዕይን በሰፊው ወደ ሀገራቸው በመሳብ ተጠቃሚ እየሆኑም ይገኛሉ። ቱሪዝምን አስፈታን ስናይ ሰዎች ለተለያዩ ጉዳዮች ከሚኖሩበት አካባቢ ወደ ሌላ አካባቢ ይንቀሳቀሳሉ። የሌዥር አለ፣ ለረፍት፣ ለመዝናኛ ጊዜ ለማሳለፍ፣ ለቢዝነስ፣ ለተለያዩ ለኢንቨስትመንት፣ ለተለያዩ ጉዳዮች ይንቀሳቀሳሉ። ዘመድና ወዳጅ ጠየቃ ለተለያዩ አክቲቪቲዎች ወይንም ጉዳዮች ከቦታ ቦታ ይንቀሳቀሳሉና ከነዛ አንዱ ከኮንፈረንሶች፣ ከስብሰባዎች፣ ከኤግዚቢሽኖች፣ ከተለያዩ ስብሰባዎች ጋር ተያይዞ የሚደረግ እንቅስቃሴ ነው። ይህ የኮንፈረንስ ወይም የሚቲንግ ማይስ ቱሪዝም እያደገ ያለ የቱሪዝም ገጽታ ነው ያለው። ከሌሎቹ የቱሪዝም አይነቶች በአይነቱ አዲስ በተለይም እያደገ ያለ የቱሪዝም እንቅስቃሴ ነው። ኮንፈረንስ ቱሪዝም ቁንጽል ሀሳብ ነው። በነገራችን ላይ የማይስ አንድ አካል ነው እንጂ ኮንፈረንስ ቱሪዝም ራሱን የቻለ አንድ እንትን አይደለም፣ ኢንዱስትሪ ተብሎ አይደለም የሚቆጠረው። ለዚህ ነው ሌሎች አገሮች ወደ ምን ዳይሬክሽን ደርሰዋል፣ ወደ ሚቲንግ ኢንዱስትሪ ይሉታል። አይደለም ኮንፈረንስ ቱሪዝም ሳይሆን የሚቲንግ ኢንዱስትሪ ነው ይሄ።
የሚቲንግ ኢንዱስትሪ ማለት ሰዎች ተገናኝተው የሚያደርጓቸው ግንኙነት በሙሉ ሚቲንግ ናቸው። ለምሳሌ አንደኛ በስብሰባ ይገናኛሉ፣ በኢቨንቶች ይገናኛሉ፣ በኤግዚቢሽኖች ይገናኛሉ፣ በሴልስ ዲሎች ይገናኛሉ። እነዚህ ኢንሴንቲቭ የሚባሉት ማለት ሶ እንግዲህ በምን አብሬቬሽን ተወስደዋል? ማይስ ማለት ሚቲንግ፣ ኢንሴንቲቭ፣ ኮንፈረንስ እና ኤግዚቢሽን ማለት ነው። ሚቲንግ አንድ አካል ነው፣ ኢንሴንቲቭ አንድ አካል ነው። አንዳንድ ሀገሮች ኮንፈረንስ ይሉታል፣ አንዳንድ ሀገሮች ኮንቬንሽን ይሉታል። የመጀመሪያውን ሲ በመውሰድ ነው። የመጨረሻውን ደግሞ አንዳንዶቹ ኤቨንት ይሉታል፣ አንዳንዶቹ ኤግዚቢሽን ይጠቀማሉ። ስለዚህ ማይስ የሚለው ምጻረ ቃል የመጣው ከዛ ነው። ይህን ሁሉ አንድ ላይ ያቀፈ በጣም ሰፊ ሀሳብ ነው። ስብሰባዎች አንድ እዚህ አካል ናቸው፣ ግን ኤግዚቢሽኖች አሉ። ከዛ ላይ ደግሞ ትልልቅ ኩባንያዎች አሁን እየተለመደ የመጣው የኢንሴንቲቭ ሜካኒዝም ሰራተኞቻቸውን ወደ ተለያየ ሀገር ይሄዱ እንዲጎበኙና እንዲዝናኑ፣ በዛውም አንዳንድ ጊዜ ኦፍ ሳይት ይሉታል። ኦፍ ሳይትስ ማለት ምንድን ነው? ለምሳሌ አንድ የእንግሊዝ ኩባንያ አመታዊ የሰራተኞች ማነቃቂያ ፕሮግራም ማድረግ ቢፈልግ እዛው ለንደን ላይ አያደርገውም። ኦፍ ሳይት ይሉታል። ከሄድኳርተርስ ወጣ ብለን ሌላ ቦታ ላይ እንገናኝ ብሎ ነው የሚያደርጉት። ያ ፓርትሊ ኢንሴንቲቭ ነው፣ ሰራተኞቹን ለማበረታታት የሚደረግ ነገር ነው። ሌላ ሀገር እንዲያዩ፣ ሌላ ልምድ እንዲቀስሙ፣ እንዲሁም ደግሞ ኔትወርክ እንዲያደርጉና አብረው የጓደኝነት የስራ ጉድኝቱን እንዲያጠናክሩ የሚደረግበት አሰራር ነው እና ለዛ ወደ ተለያዩ ቦታዎች ኦፍ ሳይት እያሉ ይወስዳቸዋል። ሰዎች ለኮንፈረንስ እና ለኤግዚቢሽን ወደ አንድ ሀገር ሲሄዱ ዝም ብለው ኮንፈረንሳቸውን ወይም ኤግዚቢሽናቸውን ብቻ አካሂደው ወደ መጡበት መመለስ ሳይሆን በዛ በሄዱበት ሀገር ውስጥ የቱሪዝም ጉብኝት ማድረግ፣ የመዝናኛ ቦታዎችን፣ የሚጎበኙ ቦታዎችን፣ ተፈጥሮ፣ የዱር አራዊትን፣ ታሪክን እና እነዚህ ነገሮች ባህልን ማየት ይጨምራል ማለት ነው። እየተዟዟሩ በሚያዩ ጊዜ ደግሞ ኪሳቸው ውስጥ ይዘው የመጡትን ገንዘብ ይዘውት አይመለሱም ማለት ነው። በእነዚህ አካባቢዎች ከሚቲንጋቸው ከኮንቬንሽን እና ከኮንፈረንስ እና ከኤግዚቢሽን በኋላ በዛው አገሪቱ ውስጥ ያለውን ነገር አይተው ይሄዳሉ ማለት ነው። ማይስ ማለት ይሄ ነው። አግራችን ኢትዮጵያ የተለያዩ ታሪካዊ፣ ተፈጥሯዊና ማህበራዊ የቱሪዝም ሀብትን በጉዮ አቅፋ ያዘች ቢሆንም በተለይ ማለት ይቻላል ከማይስ ወይም ደግሞ ከስብሰባ ማበረታቻዎች ከፍተኛ ስብሰባዎችና ካውደ ርዕዮች ጋር በተያያዘ የቱሪዝሙ ስራ ገና በጀመር ሂደት ላይ የሚገኝ ሲሆን የተለያዩና ብሔራዊ የቱሪዝም ኢንዱስትሪን የሚመለከቱ የቁጥር መረጃዎች እንደሚያሳዩት መዲናችን አዲስ አበባ የተለያዩ ስብሰባዎችን የማካሄድ አቅም መዳበር ከተማዋ በዓለም አቀፍ መድረክ ምቹ የስብሰባ ማዕከል እንድትሆን መንገድ ከመክፈቱም በላይ ወደ ሀገራችን ለስብሰባና ለስራ ነክ ጉዳዮች የሚመጣው የውጭ ዜጋ ቁጥር ተከታታይ እድገት እንዲያሳየም ምክንያት ሆኗል። በዓለም አቀፍ ቱሪዝም መረቡ ውስጥ የበኩላችንን ሚና በመጫወት ቱሪስቶች ሀገራችንን መጥቶ እንዲጎበኙ እንዲያዩ በማድረግ ከሌላውም ደግሞ በውስጣችን የደረስንበትን እድገት ለዓለሙ ሕዝብ በራሳችን አቅም በራሳችን ኃይል ማሳየት መቻል አለብን። እነኚህን እንግዲህ ማዕከል አድርገን ነው የሀገራችንን ገጽታ እንገነባለን ብለን እየሰራን ያለ ነው። ኮንፈረንሶች፣ ዓለም አቀፍ ኤግዚቢሽኖች ሲዘጋጁ አጠቃላይ ከተማውን የማንቀሳቀስ አቅም አላቸው። እነዚህ ኢቨንቶች የበርካታ ተቋማት ሆቴሎች ቢዚ ይሆናሉ። እንደ አየር መንገድ ያሉት ትልልቅ ተቋማት ተጠቃሚ ይሆናሉ። ከትንሽ እስከ ትልቅ አጠቃላይ ንግድ የማንቀሳቀስ አቅም አላቸው። እንደሚታወቀው ኢትዮጵያ ከ50 በላይ ሚሲዮኖች በውጭ አሏት። ሁሉም የሚጫወቱት ይህንኑ ሚና ነው። የሀገራችንን ትክክለኛውን ገጽታ ለውጭ ህብረተሰብ ለማሳወቅና ከዛም ደግሞ የሚጠበቀው ውጤት ለልማት ትብብር፣ ለኢንቨስትመንት፣ ለንግድ፣ ለቱሪዝም የሚያስፈልጉንን ግብአቶችና ትብብሮች ማስገኘት ነው። እንዲህ አይነት ነገሮች ያው አዲስ የሆነ ነገር ወደ ሀገር ውስጥ ሲመጣ ቀድሞ ይህንን ነገር ማወቅ ያለበት ሚዲያው ነው። በተለይ ጋዜጠኛው ስለ ማይስ ምንነት፣ ማይስን እየተጠቀሙ ያሉ ሀገራት ወይም በማይስ ቢዝነስ ከፍተኛ ጥቅም እያገኙ ሀገራትን መመልከት አለባቸው። ማይስ ምንድን ነው የሚለውንም ነገር ራሱ መጀመሪያ ግንዛቤው ሊኖራቸው ይገባል። ከዛ በኋላ ነው ወደ ህብረተሰቡ ማውረድ የሚቻለው እና ሚዲያው ከፍተኛ የሆነ አስተዋጽኦ ነው የሚኖረው
ምክንያቱም ትልቁ መሳሪያ ሚዲያው ነው። እንደ ቱሪዝም ያሉ ዘርፎችን ማስተዋወቅ የምትችለው በሚዲያው ነው። በዚህ ሀገር አሁን ነው ገና ወደ መለመድ እየሄደ ያለው። ድሮ ለስብሰባ የመጡ ስብሰባቸውን አድርገው ይመለሳሉ። አሁን ግን አንደኛ አዲስ አበባ ላይ ብዙ አይነት ኮንፈረንሶችና ኮንቬንሽኖች እየተካሄዱ ነው። የዓለም አቀፍ የአህጉር አቀፍ እና እነዚህ በብዛት የሚመጡ ሰዎች በሙሉ በዛው የኢትዮጵያን ተፈጥሮ የዱር አራዊት ባህልና ታሪክ አይተው ቢመለሱ ብዙ ቀን እዚህ ቆዩ፣ ብዙ ቀን ሆቴል አልጋ ያዙ፣ ምግብ መጠጥ አደረጉ፣ ጎበኙ፣ ተዘዋወሩ፣ ሄዱ ማለት የበለጠ ለቱሪዝም ለሀገሪቱ ገቢ እዚህ ሀገር ይዞ የመጡትን ገንዘብ ሁሉ ያወጣሉ እንደማለት ነው። ስለዚህ የማይስ ዓላማ ይሄ ነው። ሚቲንግ ሲባል አነስተኛ ስብሰባዎች አሉ፣ ከፍተኛ ስብሰባዎች አሉ። 10 ሰውም ሊሆን ይችላል፣ 25፣ 30፣ 40 ሰውም ሊሆን ይችላል። ኢንሴንቲቮች ከሽያጭ ጋር ከሽያጭ ዲሎች ጋር የተያዙ ማነቃቂያዎች የሚሰጡበት ሴልሶች ትራቭል የሚያደርጉበት ወይም ደግሞ ከዚህ ከሎያሊቲ ፕሮግራሞች ጋር የተያያዙ ለምሳሌ የአየር መንገድ ሎያሊቲ ፕሮግራሞች አሉ፣ የሆቴል ሎያሊቲ ፕሮግራሞች አሉ እና ከሱ ጋር የተያያዘውን እንደ ኢንሴንቲቭ ፓኬጅ ውስጥ ሲገባ፣ ኮንፈረንሶች ደግሞ እዚህ ከአንድ ሺህ ሰው በላይ እስከ 3000 ሰው እስከ 4000 ሰው ኮንግረሶች የምንላቸው እነዚህን በሙሉ ያጠቃልላል። ኤግዚቢሽን እንግዲህ ለአንድ ፕሮዳክት ለማስተዋወቅ ፕሮዳክትና ሰርቪስን የሚደረጉ ናቸው። ኤቨንቶች አት ዘ ሴም ታይም ደግሞ ኮንፈረንሶች ሊሆኑ ይችላሉ፣ ለምሳሌ ኮንሰርቶች ሊሆኑ ይችላሉ፣ የሃይማኖት ዝግጅቶች ሊሆኑ ይችላሉ፣ እግር ኳሶች ሊሆኑ ይችላሉ፣ ሙቪዎች ሊሆኑ ይችላሉ። ከዚህ ጋር ኢቨንትን ያጠቃልላል። ሶ ማይስ የሚለው ቃል ሁሉንም ከቢዝነስ ትራቭል ጋር ግንኙነት ያለውን ነገር ሀሳብ በሙሉ አንድ ላይ የሚጨብጥ ስለሆነ ማይስ እየተባለ ወደ ሚቲንግ ኢንዱስትሪ ለዚህ ነው እኔም ኮንፈረንስ ቱሪዝም ማልጠቀመው። ሁልጊዜ ሚቲንግ ኢንዱስትሪ እየተባለ ራሱን የቻለ አንድ ኢንዱስትሪ ሆኖ እንዲወጣ እኛው ኢንሲስት ለማድረግ ፈልገናል። ማይስ ውስጥ የሚካተቱ የተለያዩ ኮምፖነንቶች አሉ። ያው ዋናው ጠቀሜታ በየትኛውም ምክንያት ሰዎች ተንቀሳቀሱ ምንድን ነው እንደ ሀገር የሚገኘው ጠቀሜታ፣ ለኮንፈረንሶችም ብመጡ ለመዝናናትም ብመጡ ለኤግዚቢሽኖችም ብመጣ ኦር በማንኛውም ምክንያት ሰዎች ከአንድ ቦታ ወደ ሌላ ቦታ በሚያንቀደርጉት እንቅስቃሴ ተቀባዩ አገር ተቀባዩ ወገን ምንድን ነው የሚጠቀመው የሚለው ነገር ትልቅ ትኩረት የሚሰጥበት ጉዳይ ስለሆነ ነው የሚሰራበት። የተለያዩ ዓለም አቀፍና አህጉር አቀፍ ስብሰባዎችን ለማካሄድ የሚያስችሉ የስብሰባ ማዕከላት መኖር ለአንድ አገር የዘርፉ የገቢ መጠን ማደግ አሊያም መጨመር ከፍተኛ ድርሻም ይኖረዋል። በማይስ ጽንሰ ሐሳብ ላይ ግንባር ቀደም የሆኑት አገሮች እንደ ለተለት እንቅስቃሴያቸው እንዲመለከቱት ካስቻላቸው ዋነኛው ጉዳዩን ወይም ደግሞ ዘርፉን እንደ አንድ የገቢ መሰብሰቢያ በመቁጠራቸውና በስፋትም በመሰማራታቸው ጭምር ነው። ማይስ ያው ሐሳቡም ለሌላው ለቀረው ዓለም አዲስ ባይሆንም ግን ለኛ ሀገር አዲስ ነገር ነው። ምክንያቱም የማይስን ቢዝነስ ተጠቅመው ትልቅ ደረጃ የደረሱ ሀገራት አሉ። የማይስ ኢንዱስትሪ ያወቁበት ሀገሮች በዓለም ደረጃ እንግዲህ በመቶዎች ቢሊየን የሚቆጠር ገቢ የሚያስገኝ ነው። አንዳንዶቹ እንደውም እስከ ትሪሊየን ድረስ ይገምታሉ። ከ1.2 ከ1.3 ትሪሊየን በላይ በአመት ከዚህ ኢንዱስትሪ እንደሚገኝ ይጠቁማሉ። እና እንግዲህ በርካታ ሀገሮች ራሳቸውን ለዚህ ያዘጋጅተው የሚመች ሁኔታ መፍጠር ስብሰባዎችን፣ ኮንቬንሽኖችን እነዚህ ቅድም ያላቸውን ኢንሴንቲቮችን በማዘጋጀት እንግዲህ ስብሰባዎች ስንል የተለያየ መልክ አላቸው። ትልልቅ 2000 ሰው የሚመጣበት ሊሆን ይችላል፣ 1000 ሰው የሚገኝበት ሊሆን ይችላል፣ 500 የሚገኝበት ሊሆን ይችላል። ኮንቬንሽኑ ዓለም አቀፍ ኮንቬንሽን ይሆናል፣ ክልላዊ ይሆናል፣ ሀገራዊ ይሆናል። ዋናው ነገር ስትራቴጂ ከሆነ እነዚህን የስብሰባ ኢንዱስትሪውን በዚህ ሀገር ለማሳደግ ምን ማድረግ አለብኝ የሚል ድርጅት የሚጠይቅ ነው ማለት ነው። አፍሪካ ዩኒየን ቤዝ እዚህ ነው፣ ኢሴ እዚህ ነው ያለው፣ ትልልቅ ሜጀር ኦፊሶች እዚህ ነው ያሉት። እነዚህ ራሱን የቻለ አንድ ቬኑ ነው፣ የኮንፈረንስ ዴስቲኔሽን ነው። ምናልባት አፍሪካ ዩኒየን በዚህ ደረጃ ኮንቬንሽን ቢሮዎችን የሰራ አገር የለም።
እንደኔ አታይ አፍሪካ ዩኒየን በየሳምንቱ ትልቅ ስብሰባዎች ማስተናገድ ነበርበት ግን ትልቅ ሜጀር ስብሰባዎችን እየጠበቅን አሁን ያዘጋጀን ያለነው ለምንድን ነው ስብሰባዎች የሚመጡት ብለን መውሰድ እንችላለን አሁን ከዚህ በፊት የነበረው አመለካከት አንዳንድ ጊዜ በመንግስት ኮሚትመንቶች የሚመጡ ስብሰባዎች አሉ መንግስት ኮሚት አርጓቸው የአትራክት ያረገም ያመጣቸው ከፍተኛ ስብሰባዎች አሉ ውሳኔዎችን እየወሰኑ ማለት ነው ግን እንደ ቢዝነስ አይደለም ትሪት ሲደረጉ የነበረው ከጀርባ ያላቸው የፖለቲካል ኮሚትመንት እንዳለ ሆኖ ጥሩ ሆኖ ግን እንደ ንግድ ነው መታየት ያለበት ራሱን የቻለ አንድ ንግድ ነው ስብሰባን ማምጣት ማለት ነው ስለዚህ ንግድ ከሆነ ራሱን የቻለ አንድ አካል ያስፈልጋል ይሄን አትራክት የሚያደርግ አካል ማለት ነው ለዚህ ነው የዚህ የማይስ ፎረሞችና ኤክስፖዎች ጥቅማቸው ምንድነው እንደዚህ አይነት ስብሰባዎችን ሃንት ለማድረግ ለመሰብሰብ ካሉበት ቦታ አትራክት ለማድረግና አገሪቷ የዚህ አቅም አላት የሚለው ነገር ለማሳየት ረዳና ከዚህ በፊት እንግዲህ የነበረን ፕሮብሌሞች ከሆቴሎች ጋር የተያዙ ናቸው ሆቴል ድሮ እንደምናስበው ደረጃ ላይ አይደለም ያለነው አሁን ሆቴሎች በቂ ሆቴሎች እየተከፈቱ ነው ያሉት ገና ፓይፕላይን ላይ ያሉ ትልልቅ ፕሮጀክቶች አሉ እነዚህ ሆቴሎች ነገ ምንድነው መጨረሻቸው ትልልቅ ስብሰባዎች ያስፈልጋሉ መሙላት አለብን Real Mice consists of meetings, incentive travel, conventions and exhibitions. የስብሰባ ኢንዱስትሪ ተብሎ የሚጠራው ማይስ ያንድን ሀገር ፈጣን እድገት ከሚያረጋግጥበት መንገድ አንዱ የውጭ ምንዛሪ ዋንኛው ድርሻ ይዛል። ለተለያዩ ስብሰባዎች የሚመጡት አካላትም ወደ ሀገሪቱ በሚመጡበት ወቅት የሚያፈሱት የውጭ ምንዛሪ ቀላል የሚባልም አይሆንም። ጥሩ ገቢም ስለሚከፍሉ ራሳቸውንም ከጊዜ ወደ ጊዜ ለዚህ ደረጃ ለማብቃት እያሻሻሉ ስለሚሄዱ በሀገራችን ውስጥ ለሚካሄደው ዘርፈ ብዙ እንቅስቃሴ በኩላቸውን አስተዋጽኦ እንዲያደርጉ ያደርጋልና ብዙ ጥቅም ነው ያለው ይሄ ተወዳድሮ ነው የሚመጣው በውድድር ስላሸነፈሽ ነው ከተማይቱ ወይም ሀገሪቱ የቱሪዝም ኮንፈረንስ ወደዚህ የሚመጣውና በዛ ሂደት ውስጥ ደግሞ የግል ባለሀብቱም ተወዳዳሪነቱ እየጨመረ ስለሚሄድ ብዙ ጥቅም ነው ያለው ዘርፈ ብዙ ጥቅም ነው የሚኖረው ከማይስ ጋር የሚገናኙ ቢዝነሶች ጥቅማቸው የመጀመሪያውና ትልቁ ፎሬን ከረንሲ ጀነሬት ማድረግ ነው ለመዝናናት የሚመጡ ሰዎችና ለስብሰባ የሚመጡ ሰዎች ልዩነታቸው ምንድነው ብለን ስንወስድ አንደኛው ለሌጀር የሚመጡ ሰዎች ከኪሳቸው ነው የሚከፍሉት ገንዘብ ምክንያቱም ሴቭ አርገው ለመዝናናት አገር ለማየት ነው የሚመጡት ለስብሰባ የሚመጡ ሰዎች ግን ሁሉም ሰዎች ስፖንሰርድ ናቸው ድርጅት ነው የሚከፍልላቸው ወይም ደግሞ ስብሰባውን የሚያዘጋጀው አካል በጀት መድቦ የሚያዘጋጃቸው ፕሮግራሞች ናቸው በተጠኑ ጥናቶች ስንመለከት ትልቁ ጥናት ለሌጀር የሚጠፋው ገንዘብና ለከማይስ ወይም ደግሞ ከዚህ ከሚቲንግ ኢንዱስትሪ ጋር የሚጠፋው ገንዘብ ስንመለከት ከ500 እስከ 600% ጥፍ ልዩነት አለው ለምሳሌ $100 አንድ ለሌጀር የሚመጣ ሰው በቀን ቢያጠፋ የምግቡንና የሆቴሉን ቢችል ለስብሰባ የሚመጣ ሰው እስከ $500 በቀን ስፔንድ ያደርጋል እነዚህ ጥናቶች ናቸው የሚያሳዩት እነዚህ ጥናቶች ስንመለከታቸው የትኛው ኤሪያ ላይ ነው መስራት ያለብን ነው አንዱ ትልቁ ቁም ነገር አሁን ታያኖች እንዳሉት ስትራቴጂክ ተቀመታለን ባየር መንገዳችን ይሉ እንደነበረኛ ከኛ የተሻለ ያንን ስትራቴጂክ ተቀመታ ያለው ሀገር ለአፍሪካ ውስጥ ካነሳ ከ50 ሀገር በላይ ዴስቲኔሽን አፍሪካ ውስጥ ብቻ ያለው አየር መንገድ ነው ይሄ ሴንትራል ሎኬትድ ነው አፍሪካን ከኤዥያ አፍሪካን ከአሜሪካ አሁን ደግሞ ኢቭን ከላቲን አሜሪካም ጋር ያገናኘ ያለ ትልቅ አየር መንገድ ነው ይሄ ማለት እንግዲህ ለአየር መንገዱም በጣም ከፍተኛ የሆነ ገበያ ነው ማለት ነው የሚያመጣው እንደገና ትራንስፖርት ኢንዱስትሪ ሎካሊ ሰዎች እዚህ የሚንቀሳቀሱ ሰዎች አሉ የሆቴል ኢንዱስትሪው አለ የስራ ይፈጥራል እነዚህ ለሚቲንግ ለኮንቬንሽኑ ኬተር የሚያደርጉ አሉ የምግብ ኢንዱስትሪው አለ በጣም ሰፊ ኢምፓክት ነው ያለው ይሄ ማለት አንድ ቦታም ታቆመ ነገር አለ የፋይናንስ ሴክተሩ ይነካል ምክንያቱም ይሄ የሚመጣው የውጭ ምንዛሬ በሙሉ የፋይናንስ ሴክተሩን የሚያነቃቃ ነው የሚሆነው ስለዚህ ከትራቭል ከኢንዱስትሪ ከትራንስፖርት ፋይናንስ ሆስፒታሊቲ ኢንዱስትሪውን ባይ ኤንድ ላርጅ የሆቴሉን ብዙ ቦታ የሚነካ ሀጽንስ ሀሳብ ነው። ቱሪዝም አድቫንቴጁ ከሚመጣው ቱሪስት የምታገኘው ገቢ ነው። ይሄ ደግሞ በአንድ ጊዜ ብዙ ሰዎችን ሊያመጣ የሚችል ቢዝነስ ነው።
ለምሳሌ በአንድ ላንድ ለጉብኝት በነለ ሁለት ሶስት ሰው ካንድ አካባቢ ሊመጣ ይችላል በአንድ ወቅት ላይ ይሄ ግን ብዙ ሰዎችን ማሰባሰብ የሚችል ነው አሁን ወደ 89 በላይ ዓለም አቀፍ መዳረሻዎች ላይ ይበራል ከ80 በላይ አውሮፕላኖችን ይጠቀማል ከ6.5 ሚሊዮን ያክል ተጓጓዦችን በአመት ያጓጉዛል ይሄ ከዓለም በአዲስ አበባ ወደ አፍሪካ ከአፍሪካ በአዲስ አበባ ወደ ዓለም ብቻ ሳይሆን ከዓለም ወደ ኢትዮጵያና ከኢትዮጵያ ወደ ዓለምም ጨምሮ የሚያጓጉዛቸው ናቸው ማለት ነው ለሆቴሎች ለተለያዩ ተጨማሪ ገቢ ከፍታል ለምሳሌ በየቀኑ የኢትዮጵያ አየር መንገድ ብቻ በአዲስ አበባ ከተማ ላይ 400 room nights የሆቴል ሩሞችን ይጠቀማል በዚህ በኩል አርገው ወደ ሌላ ዓለም ይሄዱ ማለት ነው በየቀኑ 365ቱንም ቀን በአመት 400 የሆቴል ሩሞችን ዘግቶ ይዟል ሰዎች ተንቀሳቅሰው በመጡበት ጊዜ የሚያዩት ነገርና የሚያስቡት በውስጣቸው የያዙት ነገር የተለየ ስለሚሆን ትልቅ ጠቀሜታው ግጽታን ከመገንባት አኳያ መውሰድ እንችላለን ሌላው በዚህ የግጽታ ግንባታ ሂደት ውስጥ ደግሞ ካዩ በኋላ ከጎበኙ በኋላ ወይንም እዚህ ስብሰባዎችን ኮንፈረንሶችን ካካሄዱ በኋላ ለዚህ ስብሰባ የሚመጡ ሰዎች በቀጣይነት ኢንቨስተር ሆኖ የሚመጡበት ሁኔታ አለ አንዳንድ ስብሰባዎች ትልልቅ ባለሀብቶችን የሚጋብዙና ባለሀብቶች የሚገኙባቸው ናቸው አንዳንድ ስብሰባዎች ለባለሀብቶች የሚያማክሩ ውሳኔ እንዲሰጡ አቅጣጫ የሚያሳዩ ባለሙያዎች ድርጅቶች የሚሳተፉባቸው ናቸው ስለዚህ እነዚህ ከሙያም አንጻር ከገንዘብም ከተለያዩ አንጻር መጥቶ ሲያዩ በዛ ዙሪያ ላይ በቀጣይነት መስራት ስለሚያስችላቸው ከገጽታችንም ከኢንቨስትመንትም ከንግድም ጋር የተያያዘ ልውውጥ የማካሄድ እድል ይሰጣል ለምሳሌ አንድን ስብሰባ እንወሰድ 2000 ሰው ለስብሰባ ኢትዮጵያ ውስጥ ቢመጣ ብለን ብናስብና we can easy ማቴማቲክስ ብንሰራ 450 ወይም $500 ስፔንድ ቢያደርግ በቀን ወደ 5 ቀን አካባቢ አገሪቷ ውስጥ ቢቀመጥ ከአንድ ስብሰባ አገሪቷ ከ10ና $20 ሚሊዮን በላይ ልታገኝ ትችላለች ማለት ይሄ የሚገኘው ምንድነው ቀጥታ የሚመጣ አገሪቷ ውስጥ ኢንጀክት የሚሆን ገንዘብ ነው ማለት እነዚህ ናቸው ፎሬን ከረንሲ ብለን እናስባለን 5 10 20 ትልልቅ ስብሰባዎችን ሃንት ያረጋግን ብንሰራ ምን ወዴት እንሄዳለን ነው አንዱ እሱ ነው ኢቨንቶችን እንመለከት ትልቅ ኮንሰርቶችን ትልቅ ፕሮግራሞችን ኮንግረሶችን سنመለከታቸው አተኩሮ እንደ ቢዝነስ መስራት ያስፈልጋል ራስን ይቻላል አንድ ስራ ነው እና ለዚህ ነው የመጀመሪያው ለሀገሪቷ የሚጠቅመው ነገር የፎሬን ከረንሲ ችግር በከፍተኛ ደረጃ ይፈታል ብዬ ከማምንባቸው የዚህ የማይስ ቢዝነስ ዛሬ እድገቶች ሁሉ በተናጠል መከወን በቀረበት ያሆኑ የአንደኛው ክፍለ ዘመን የሀገራቱ የቱሪዝም መዳረሻ ስፍራዎች ብቻ ሳይሆን በተለያዩ ምክንያቶች ለሚስተናገዱት አካላትና ተቋማት በሀገራት መካከል በጎ ገጽታን ከመገንባትም ባሻገር የእርስ በርስ ግንኙነት ከሚፈጠርባቸው መንገዶች መካከልም የክፍለ ሀገሩ ወይም ደግሞ ዓለም አቀፋዊ በሆነ መልኩ ዘርፉን በጋራ መምራትና መስራት መቻል እንደሆነም ይታመናል። ወነት ይሄ ወደ ኢስት አፍሪካ ማይስ ተብሎ ሀሳቡ መነሳቱና በኢትዮጵያ ውስጥ ይሄን ሆስት ለማድረግ ዝግጅት መጀመሩ በጣም ትልቅ ነገር ነው። በተለይም ሪጂናል ፎከስ እንዲኖረው ተደርጓል። ይሄ በጣም ጠቃሚ ነው። ያኔ ቅድም ያነሳውል እኛም ጥናት ላይ ያየነው አንዱ ነገር የኢትዮጵያን ቱሪዝም ሙሉ መሰረታዊ የሆነ ለውጥ ማምጣት የግድ ኢትዮጵያ ላይ ብቻ ተኮር ሳምሰራት የለበትም። ክልሉን የቃኘ መሆን አለበት። አንዳንድ ጊዜ ለምሳሌ ከአሜሪካ የሚመጣ አንድ ቱሪስት በአንድ ፓኬጅ ኢትዮጵያን፣ ኬንያን፣ ታንዛኒያን ነክቶ ቢያልፍ ደስ ይለዋል። እና እነዚህ ጎረቤት ሀገሮች ጋር አንድ ላይ በጋራ የሚሰራ ስራ ትልቅ ፋይዳ ነው ያለው። እና የማይስ ኢንዱስትሪውም የኢስት አፍሪካ ፎከስ ኖሮት ከጎረቤት ሀገሮች ጋር በጋራ የሚሰራበት ሀሳብ ነው እንደገባኝ እየታሰበ ያለው። በጣም ጠቃሚ ሀሳብ ነው የሚመስለኝ። ይህንን ጥናት ስናጠና አገሪቷም እንደምትጠቀመው ብለን ስንመለከት የማይስን ኤክስፖና ፎረም ማዘጋጀት ቴክኒካሊ ከባድ ነው። ኤክስፖ አይደለም፣ ሲምፕል ኤክስፖ አይደለም። ትልልቅ ሜጀር ቢዝነሶችን ነው የምታገናኘው። እዚህ ሀገር ያሉ ቬኑ ኦነሮችንና ገዢዎች ነው የምታመጣው። ሶ ይህንን
የማይስን ኤክስፖና ፎረም በቋሚነት ኢትዮጵያ ውስጥ እናዘጋጃለን ብለን ስናስብ ይሄ ሐሳብ ተከላላ የ ኢስት አፍሪካን የማይስ ኤሪያ ለማድረግ ነው እንጂ አላማው ኢትዮጵያን በቁንጽል ለማውሰድ ብቻ አይደለም። ምክንያቱም እንደዛ አድርጎ እድገት የሚባል የለም። ያው ከጎረቤት ጋር አብረን ነው የምታድገው እንጂ ለብቻ እድገት የሚባል ነገር የለም። ስለዚህ ኬንያ የሚገኘው ቢዝነስ አለ፣ ሩዋንዳ፣ ታንዛኒያ ወይም ጅቡቲ፣ ሱዳን የሚገኙ ቢዝነሶችን በሙሉ በጋራ እየተጠቀሙ ሀንት የምናረግበትና አትራክቲቭ መሆናችን የምናሳይበት መንገድ ያኛው ፎረምና ኤክስፖ ስለሆነ ነው ለማድረግ ያነሳሳን ማለት ነው። ማይስ ምስራቅ አፍሪካ 2008 ፎረም ና ኤክስፖ ለቀጠናው ሀገራት ፋይዳው ከፍተኛ በመሆኑ እንደ ምስራቅ አፍሪካ በጋራ መስራት የሚገባ ጉዳይ ነው። በዚህ በማይስ ቱሪዝም አንዳንድ የአፍሪካ ሀገራት ወደ ስራው መግባታቸውንና ተጠቃሚነታቸውን እያሳዩ ነው። በአሁኑ ወቅት የቱሪዝም ቢዝነስ በኢትዮጵያ ብቻ ሳይሆን ምስራቅ አፍሪካውያን ጭምር በጋራ በመሆን ለአካባቢው ሀገራት ጥቅም ከፍተኛ ነው። ከፍተኛ ጠቀሜታ ያለው የየስብሰባ ኢንዱስትሪ ወይም ደግሞ ማይስ ቱሪዝምን እንደሉቹ የጎረቤትና የአፍሪካ ሀገራት ከዘርፉ ተጠቃሚ ለመሆን መንግስትና የሚመለከታቸው አካላት በጋራ መስራት ለሚመጣው ያማረ ሀገራዊ ጥቅም ድርሻው ጉልህ ነው። ፕራይቬት ካምፓኒዎች ናቸው የሚሰሩት። ማለት ፕራይቬት ካምፓኒ ኢኒሼቲቭን ካልወሰደ ቴክኒካሊ ስለሚያስቸግር ሰፖርት የሚያደርጉት ግን የመንግስት አካላት ያስፈልጋል። የመንግስት አካላት የሚያስፈልገው እንግዲህ አንዱ በዋናነት የባህልና ቱሪዝም ሚኒስቴር አለ። ሁለተኛው የኢትዮጵያ ቱሪዝም ኦርጋናይዜሽን አለ። የኢትዮጵያ ኤርላይንስ አለ። የመንግስት ኮሙኒኬሽን ቢሮ አለ። ውጭ ጉዳይ አለ እና የንግድ ቢሮ አለ። እነዚህ ስራዎች ምንድናቸው? ሰዎችን በትክክል ወደ መስመሩ ለማምጣት በጋራ ነው መስራት ያለብን። ምክንያቱም እነዚህ ባየሮች ሲመጡ እምነት ይፈልጋሉ። ማየት የሚፈልጉት ነገር አለ ለመወሰንም ማለት ነው። ሶ የቬኑ ኦነሮች ብቻ መምጣታቸው ወይም ደግሞ ይሄ የቦታው ባለቤቶች ብቻ ወይም ሆቴሎች ወይም አየር መንገዶች ፕሮዳክታቸውና ሰርቪሳቸው ማቅረባቸው ብቻ አይደለም ትልቁ ቁም ነገር። ከመንግስት አካል ኮሚትመንት ይፈልጋል። ምክንያቱም ይሄ እንግዲህ ያለብን ሜጀር ፕሮብለም የፎሬን ክረንሲ ኢሹ አለብን ማሳደግ እንዳለብንና ትኩረት የሚሰጠው ከሆነ በጋራ ተባብሮ የሚሰራ ስራ ነው። እና ቱሪዝም በንግድ ሚኒስቴርም እንደዚሁ ስራዎች ይሰራሉ። በመንግስት ኮሙኒኬሽን አጠቃላይ ሀገራችንን ገጽታ ለዓለም ማህበረሰብ ለማስተዋወቅ ድረስ ሂደት የምናደርገው ጥረት አለ። ነገር ግን ስፔሲፊክ በቱሪዝም ኮንፈረንሱ ላይ ረጅም ርቀት የሰራ ነው አለ ለማለት አይቻልም። አጠቃላይ ግን በተጨባጭ እንዳየነው ሌሎች ባለድርሻ አካላቶች በሚሰሩት ትልቅ ለውጦች እየመጡ ነው ያሉት። አንዱ ወደፊት ተጠናክረን መቀጠል ያለብን እሱ ነው። እዛ ላይ ትናልን አድቫንቴጅ ስላልን መስራት ይተበቀብናል። ቱሪዝም ስራ በአንድ ሚኒስትሪ እንደ ባልና ቱሪዝም ሚኒስተር ብቻውን ጀምሮ ብቻውን የሚጨርሰው ስራ አይደለም። የተለያዩ መንግስታዊ አካላትን ተሳትፎ ይጠይቃል። መሰረተ ልማት የሚያቀርበው ሌሎች አገልግሎቶችን የሚያቀርብ የኃይል አገልግሎት፣ የቴሌኮሙኒኬሽን አገልግሎቶቹ፣ የባንክ አገልግሎቶች፣ በርካታ የምንላቸው አገልግሎቶች አሉ። እነዚህ አገልግሎቶች በተገቢው መቅረብ አለባቸው። የግል ዘርፉ ኢንቨስትመንት መበረታታት አለበት። የግል ዘርፉ ኢንቨስትመንት እንዲበረታታ መንግስት ደግሞ ተገቢ አቅርቦቶች፣ አሁን ቅድም ስለ ሆቴሎች እጥረት ብዙ አውርተናል። ሆቴሎች ማስፋፋት ካለብን አስፈላጊ የሆነ የመሬት አቅርቦት ማቅረብ አለብን። ከዛ ጋር ተያይዞ መንግስት የሚሰጣቸው ማበረታቻዎች አሉና እነዚህን ሁሉ አቀናጅቶ በመሄድ ያለንን የቱሪዝም እድል ፖቴንሻል ወደ ተወዳዳሪነት ለመቀየር ሁሉም አካል እንዲንቀሳቀስ እየተደረገ ነው ያለው። የግብጽ አየር መንገድና የሳውዝ አፍሪካ አየር መንገድ በኢትዮጵያ አየር መንገድ ያለበት ዓለም አቀፍ አላያንስ ውስጥ አሉበት። ስታር አላያንስ አባሎች ናቸው። ስለዚህ እነዚህ ከኛ ጋር ተፎካካሪዎች ብቻ ሳይሆን ተባባሪዎችም ጭምር ናቸው። ስለዚህ ኮኦፕሬሽን እና ኮምፒቲሽን አንድ ላይ ኮኦምፒቲሽን ይባላል። በተባብረን ከሌሎች አላያንሶች ቢዝነስ ወደኛ እናመጣለን። ወደ ራሳችን ሲመጣ ደግሞ
እንፎካከራለን የቱሪዝም ኤግዚቢሽኖችን በሚዘጋጁበት ጊዜ አብረን በመስራት የንግድ ኤግዚቢሽኖች በሚዘጋጁበት ጊዜ አብረን በመስራት በተለይም ደግሞ በእኛ ዲፓርትመንት በኩል እነኚህን 3 ዘርፎች በማስተዋወቅ ረገድ ከምንሰራቸው ስራዎች መካከል በአመት ውስጥ በርካታ የቢዝነስ ፎረሞችን እናካሄዳለን። በእነኚህ ፎረሞች ያገራችንም በውጭም የምንጠራቸው ሚሽኖች ከፍተኛ የሥራ ኃላፊዎች የቢዝነስ ተቋማት በጋራ የሚመካከሩበት ከዛም ደግሞ የቢዝነስ ማህበረሰቡ እርስ በርሱ ተገናኝቶ ኔትወርክ የሚያደርግበትን እድል በመፍጠር ኢሜጅ የመለወጥ ስራ እንሰራለን። ማይስ ወይም የስብሰባ ኢንዱስትሪም በቅላሉ በሀገር ውስጥ ተጠቃሚ ለመሆን የተለያዩ አካላት በተለይም ባለም አቀፍ ደረጃ በዘርፉ ከፍተኛ ልምድ ያካበቱ ባለሙያዎችን ጋብዞ ስለ ሀገሪቱ ያለውን በጎ ገጽታ ማስተዋወቅ ከፍተኛ ድርሻ ያለው መሆኑ ጥርጥር የለውም። አሶሲየሽን ፕሬዝዳንቶች ሊሆኑ ይችላሉ። የኢንተርናሽናል አሶሲየሽን ፕሬዝዳንቶች አሉ፣ የኮንግረስ መሪዎች አሉ፣ ፕሮፌሽናል ኮንፈረንስ ኦርጋናይዘሮች አሉ፣ ኤግዚቢሽን የሚያዘጋጁ ካምፓኒዎች አሉ። ሌላ ሀገር ላይ ስብሰባዎችን የሚወስኑ ኤግዚኪቲቭዎች ናቸው። ኤግዚኪቲቭስ ናቸው ሆስትድ ባየርስ የሚባሉት። ያንድን ካምፓኒ ቦታ ወይም የስብሰባ ወይም ኤሪያ የሚወስኑት ሰዎች ናቸው ሆስትድ ባየር የሚባሉት። እነዚህን ሰዎች ለማምጣት እንግዲህ ቀድም እንዳልኩት ከአየር መንገድ ጋር አብሮ መስራት ያስፈልጋል። ምክንያቱም እኛ ከፍለን እናመጣላቸው የሆቴላቸውን እንከፍላለን፣ ትኬታቸውን እንከፍላለን፣ ትራንስፖርታቸውን እንከፍላለን፣ የምግባቸው ይከፈላል። እነዚህም በሙሉ አኮሞዴት ተደርገው ነው ተለቅመው ካለም ላይ የሚመጡት። እነሱ ይሄንን ለመወሰን ምን ይፈልጋሉ? ኮሚትመንት ይፈልጋሉ ከኛ ሳይድ ማለት ነው። የዋጋ ቀናሽ አለ። ከመጣመጡባቸው ቦታዎች በሙሉ ሰፊ መዳረሻ ስላለን ሰዎቻችሁ ለናመጣ እንችላለን። የሚያስፈልጉትን ጉብኝቶች ደግሞ በአገር ውስጥ የሚሰጡ ድርጅቶች ስላሉ ከነሱ ጋርም እንደዙ እንድትሰሩ ለናረግ እንችላለን። የሀገር ውስጥ በረራዎችንም ለናሰማራ እንችላለን በማለት እነሱን እንቀርባለን። የሚፈልጉትን ነገር እናደርጋለን። ስለ ኢትዮጵያ የባህል የተለያየ ነገር ማስተዋወቂያ እናሳያቸዋለን። ኢትዮጵያ ውስጥ ብታረጉ ይሄን ሁሉ የማየት እድል አላችሁ እንላችኋለን። ያኔ ሀሳባቸውን ቀይሮ ወደ ኢትዮጵያ እንዲያመጡ እናረጋለን። ማይስ ከሌሎች የቱሪዝም ዘርፎች እንደሚመስለኝ በዚህ በፎሬን ካረንሲ የሚሆን በገቢ ደረጃ የተሻለ የሚያሰኘው ሰዎችን ወደዚህ መጋበዝ የሚችሉ ለምሳሌ የስብሰባ አዘጋጆች አሉ። በዓለም አቀፍ ደረጃ በጣም የታወቁ ኮንፈረንሶችን የሚያዘጋጁ ኢቨንት ኦርጋናይዝ የሚያደርጉ ሰዎች አሉ። ባየርስ ምንላቸው እነሱ ወደዚህ ሀገር መጥተው እዚህ ሀገር ላይ ያለውን ፋሲሊቲ ካዩ በኋላ መልካም አጋጣሚ ካዩ በኋላ ብዙ ሰዎችን የማምጣት አጋጣሚ ይኖራል። አንድ ጊዜ እነዚህ ሰዎች እምነት ኖሯቸው አገሪቷስ መምጣት ከጀመሩ ከዛ በኋላ አስቸጋሪ አይሆን በቀላሉ ነው ፍሎው የሚያደርገው። we can take example መውሰድ እንችላለን። ለምሳሌኛ ፕላን ያደረግነው ከ50 እስከ 100 ሆስትድ ባየሮችን ለማምጣት እናስባለን። ይሄን ለማድረግ እንደ ራሱ ኮስት እንዳለ ሆኖ ከነዚህ ሰዎች መካከል ለምሳሌ 2000 ሰዎችን ስብሰባ የሚወስኑ ሰዎች እና ወስነው 5 ወይም 6 እንኳን ሰክሰስፉል ቢሆንልን አገሪቷ በአጠቃላይ $40 million በላይ ታገኛለች አውቶማቲካሊ ማለት ነው። ዛሬ በማይስ ኢንዱስትሪ ወይም ደግሞ በስብሰባው ቱሪዝም ከፍተኛ ደረጃ ደረሱ የሚባሉት ሀገራት በተለያዩ መንገዶች ለዘርፉ ከፍተኛ ትኩረት ሰጥተው መንቀሳቀሳቸው ብቻ ሳይሆን ይህንኑ ሊያግዝና በራሱ ሊንቀሳቀስ የሚችል ተቋም በመያዝ ስራውን በሰፊው በመከታተል ባንዴ ብቻ ማለት ይቻላል በሚሊየን የሚቆጠሩ ዶላሮችን ወደ ካዝናቸው እንዲያስገቡም ያደርጋል። የመጀመሪያው ትልቁ ኮንሰፕት ሀገሪቷ የኮንቬንሽን ቢሮ ያስፈልጋል። ኮንቬንሽን ቢሮ መሰረታዊ ነገር ነው። ትልቁ ክራይቴሪያሱ ኮንቬንሽን ቢሮ የሚጠቅመው ምንድነው? በመንግስት ተቋም ስር ይሆናል። ለምሳሌ በኢትዮጵያን ቱሪዝም ኦርጋናይዜሽን ስር ይሆናል ወይም ደግሞ በባህልና ቱሪዝም ስር ይሆንና ወይም መንግስት በሚፈልገው ደረጃ ይሆንና ኮንቬንሽን ቢሮ ያቋቁማል። ኮንቬንሽን ቢሮ ለትርፍ የተቋቋመ ድርጅት አለ። መንግስት ዶኔት አድርጎት ይሄንን ብቻ ፕሮሞት የሚያደርግ ኦፊስ ነው የሚሆነው ማለት ነው። ስራው ምንድነው? ኤግዚቢሽኖችን ፕሮሞት ማድረግ ነው። ስብሰባዎችን ፕሮሞት ማድረግ ነው። አዳዲስ የሚመጡትን ቦታዎች ላይ ደግሞ እየሄደ የአገሪቷን የኮንቬንሽን ዳይሬክሽን የሚያሳይ ኦፊስ ነው የሚሆነው። ይሄን ለማቋቋም ራሱን የቻለ አንድ ስራ ነው በነገራችን ላይ ቢሮውን ማቋቋም ማለት ነው። ሲምፕሊ 2-3 ሰው የሚያቋቁመው ነገር አይደለም፣ ግን ራሱን የቻለ ጠንካራ የማርኬቲንግ እውቀት ያላቸው
ኦፊሰሮች ሊገቡበት የሚገባ ኮንቬንሽን ቢሮ የሚባላል አሁን ሁሉም አገሮች ያረጉት ያለው ማለት ስለዚህ አንዳንዶቹ ኮንቬንሽን ቢሮ ይሉታል አንዳንዶቹ ኮንቬንሽን ኤንድ ኤግዚቢሽን ቢሮ ይሉታል ኮንቬንሽን ኤንድ ኢቨንት ቢሮ ይሉታል ግን በዋናነት ግን ኢትዮጵያ የራሷ ኮንቬንሽን ቢሮ እንዲኖራት ነው እኛ ኢንሲስት ያደረግን ያለ ነው አንዱ እሱ ነው እዚህ ጋር ያለው ውድድር ቀላል አይደለም ነው ሲንጋፖር ነው ታይዋን ከዚህ ኢንዱስትሪ የሚጠቀሙ ናቸው አንዳንዶቹ የገበያቸው ዋናው አካል እኛ ሀገር አሁን ዋናው ግብርና ነው እንደምንለው ዋና የገበያ ምንጫቸው ይሄ ነው ስለዚህ ቀላል ፉክክር አለ የሚጠበቀ ስለዚህ ራስን መዘጋጀት ያስፈልጋል ትልቁ ነገር ይመስለኝ ነው በድርሻ አካላትን አስተባብሮ በጋራ መስራት ወዴት ነው የምንሄደው ከየትን ጀምራለን ይሄ ነገር ተቀበይታው ጥያቄ ውስጥ የሚገባ አይደለም ተቀበይታው ደግሞ ነው ለመንግስት ብቻ ሳይሆን አሁን ላወራራሽ ሁሉ በድርሻ አካላት ነው ከየር መንገድ ጀምረ ከሆቴሎች ከሆስፒታሊቲ ኢንዱስትሪው በአጠቃላይ ቅድም ደነሳለው ባንኮችን ጨምሮ ትልቅ ተቀበይታ የሚያገኙበት ነገር ነው ሁለተኛው ለካውንኛ የጀመርነው ቋሚ የማይስ ኤክስፖ ኢትዮጵያ ውስጥ መደረግ አለበት ትልቁ መንገድ እሱ ነው ለማስፋፋት ማለት ነው ይሄን ካረግን በኋላ ለምሳሌ የኮንፈረንስ ዴስቲኔሽን ነች ኢትዮጵያ የተባለ ወይንም ደግሞ ኮንፈረንሶችን ያስፋፋን ነው ይላል ተማሪዎች ያስፈልጉ ነው ዩኒቨርሲቲ ውስጥ ኤቨንት ማኔጅመንት ካሪኩለም መግባት አለበት ትምህርት መኖር አለበት ራስ ነው ይቻለ ማለት በኤቨንት ማኔጅመንት ሌቭል ማለት ሰው ማን ነው ነገ ፕሮፌሽናል ኤቨንት ኦርጋናይዘር የሚሆነው ማነው ኮንፈረንስ ኦርጋናይዘር የሚሆነው ትምህርት ቤት ያስፈልጋል ስለዚህ ከሆቴልና ቱሪዝም ጋር የተያዙ ትምህርት ቤቶች ራስ ነው ይቻለ አንድ ዲፓርትመንት ከፍተው የኤቨንት ማኔጅመንትን ፕሮግራም ማስኬድ አለባቸው እነዚህ እንግዲህ ሜጀር ስትራቴጂዎችና ስቴፖች ምንላቸው ናቸው የሚቲንግ ኢንሴንቲቭ ሚቲንግ ኤንድ ኢንሴንቲቭ ኮንፈረንስ ኤንድ ኤግዚቢሽን የሚለው በአገራችን በቀጣይ በቅር ደረጃ ባለፈው በሆቴል ሾው ወቅት ላይ በ2016 አገራችን ላይ እንደሚደረግ ኮንሴፕቱን ተነጋግረናል መሰራት ምን እንደሚኖርበት በቀጣይ ራሱን በቻለ እቅድ ታቅዶ በሚኒስቴር መስሪያ ቤቱ በኩል ለናደርጋቸው የሚገቡ ድጋፎች ምንድናቸው አብረን የምንሰራው ምንድነው እስከምን ድረስ ነው የሚል ህግ ደንብና አሰራር እስከፈቀደ ድረስ እንደዚህ አይነት ሐሳቦችን ይዘው የሚመጡትን ሰዎች የማበረታታት ከሚኒስትሮች ጋር ከተለያዩ ተቋማት ጋር በመምከር ሁሉም በስራ ድርሻው በሚፈቅድለት መሰረት አብሮ የመስራት እንቅስቃሴዎች ይኖራሉ ይሄ ነው ማስበው የተለያዩ ዓለም አቀፋዊና አህጉር አቀፍ ስብሰባዎችን እያስተናገደች ያለችው መዲናችን አዲስ አበባ ከማይስ ቱሪዝም ጋር በተያዘ የፊታችን መጋቢት 2008 ዓ.ም ማይስ ምስራቅ አፍሪካ 2008 ፎረምና ኤክስፖ ታካሂዳለች ከ800 በላይ የሚሆኑ በተለያዩ የስብሰባ ስራና ገበያ ላይ የተሰማሩ ዓለም አቀፍና ሀገር አቀፍ ድርጅቶችም ተሳታፊ እንደሚሆኑ ይታመናል። ይሳተፋሉ ተብሎ ከሚጠቀሱት መካከል ዓለም አቀፍ ዝግጅት አስተባባሪዎች፣ የቱሪዝም መዳረሻዎች አስተዳደር፣ ተጋባዥ ገጂዎች፣ አየር መንገዶች፣ ዓለም አቀፍ የጉዞ ወኪል ተቋማት፣ የኮንፈረንስና ዝግጅቶች አገልግሎት መስጫ ተቋማት የማበረታቻ ፕሮግራም አቅራቢዎች የማይስ ቢዝነስ ባለሙያዎች እንዲሁም በርካታ የሚመለከታቸው የመንግስትና የግል ተቋማትም ይሳተፉበታል። ኢትዮጵያዊ መሰረት ላይ የተገነባ ኤቨንቶች ያስፈልጋሉ። ስለዚህ ኦፊሶች ይሆናል ማለት ነው። ምናልባት ስብሰባዎቹ ወይም ደግሞ ከዚህ ከማይስ ጋር የተያያዘው ኤክስፖ ተዘዋዋሪ ሊሆን ይችላል። እዚ ኢስት አፍሪካ ውስጥ ሊዘዋወር ይችላል ኤክስፖ ግን መሰረቱ ግን ኢትዮጵያዊ መሆን አለበት ለዛ ነው እኛም ኢኒሼቲቭውን ወስደን የማይስ ኤክስፖ ላውንጅ ያደረግነው ማለት ነው ሀገራችን ኢትዮጵያ ከዘርፉ የሚገኘውን የገቢ መጠን ለማሳደግ በመንግስት በኩል ከፍተኛ ስራ በመስራት ላይ ይገኛል ሀገሪቱም ከቱሪዝም ኢንዱስትሪ በየአመቱ የሚገኘው አጠቃላይ ሀገራዊ ገቢ እንደ ዩሮፒያን ዘመን አቆጣጠር በ2020 ወደ 1 ቢሊዮን የአሜሪካን ዶላር ለማሳደግ እቅድ የተቀመጠ ሲሆን ይህም ባሆኑ ጊዜ ከሚገኘው ገቢ ከጥፍ በላይ የላቀ መሆኑን የመረጃ ምንጮች ይጠቁማሉ። ማይስ ወይም የስብሰባው ኢንዱስትሪ ሀገሪቱ ያሰበችውን የገቢና የውጭ ምንዛሬ ከሚያሳድጉት መካከል ዋነኛው በመሆኑ የጋራ ርብርብ የሚጠይቅም ተግባር ነው።